ሰላም ሰላም እንደምን አላችሁ የእናውጋ ቲዩብ ተከታዮች እንደምን ሰነበታችሁ እንደምን ቆያችሁ ውድ ቤተሰቦቼ እንደምን አላችሁ ዛሬም ተገናኘው በአዲስ ቪዲዮ ከእናንተ ጋር መጥቻለሁ ሰሞኑን አንዳንድ ቪዲዮዎችን እየቀረጽኩ ነበር ከከተማውን ካለሁበት አዋሳ ነው የምኖረው ከአዋሳ ወጥቼ ሻሸመኔን ያለሁት ሻሸመኔ ደግሞ የመጣውበትንም ብዙ መመጣበትንም ማንሴም እነግራቸዋለሁ ውድ ቤተሰቦቼ ሻሸመኔ ይዛኛለሽ በቃ እንዳልወጣ አድርጋኛለሽ ሻሸመኔ ወድጃታለሁ ሻሸመኔን ምን እንዳየውባት አላቅም ብዙ ነገር ሁሌም አዋሳ እንደገቡ ሻሸመኔ ያስወጣኛል ውድ ቤተሰቦቼ ትላንት ወዲያም ሻሸመኔ ነበርኩኝ ዛሬም ሻሸመኔ ነኝ ያለሁት ግን በቅድሚያ ደግሞ ማስተዋውቃችሁ ሰው አለ ሻሸመኔ አንደኛ መመጣበትንም ማንሴም ምን እንዳልኝም አንድ ነገር አስተዋውቃችኋለሁ እንዳልኳችሁ ውድ ቤተሰቦቼ ሻሸመኔ አንድ ጓደኛ አለችኝ የረጅም ጊዜ ጓደኛዬ ናት ሻሸመኔ ነው የምትኖረው እሷን ዛሬ ላስተዋውቃችሁ ብዙ ጊዜ እኔ ቪዲዮ ሰራ ከሴት ጋር ቪዲዮ ሰርቼ አላቅም ብዙ ሰዓት ከወንዶች ጋር ነው ቪዲዮ የምቀርጸው አሁን ሻሸመኔ አንድ ጓደኛ አለች እንሽ አስቀያሚ ናት የረጅም ጊዜ ጓደኛዬ ናት ዳጊኒስቲ አስተዋውቃችኋለሁ ዳጊኒስቲ ዳልኳችሁ እብጥብጥ ያለሽ ናት ዳጊ እንዴት ነሽ ደህና እንደና ነክ አሎ ዳጊ ትባላለች ሻሸመኔ ልጅ ነሽ አይደል አዎ እሺ እኔ ከማስተዋወቂ በላይ እስቲ አንቺ ራስሽን አስተዋውቂያቸው እሺ ሰላም ሰላም የናሆሚ ቤተሰቦች እንዴት ናችሁ እኔ ዳግማዊ ትባላለሁ ያው እሱ እንደነገራችሁ ሻሸመኔ ልጅ ነኝ ያው የረጅም አመት ጓደኛዬ ነው ናሆሚ እንደምታውቁት አዎ እንዳልኳችሁ ታላቂ ናት ታላቄ ናት የረጅም ጊዜ ጓደኛዬ ናት ቲክቶከር ናት ዳጊ በብዙ ቲክቶክ ቪዲዮዎች ይታወቃሉ ያው ግንኙነታችን በብዙ በማህበራዊ ሚዲያም ነው አይደል ቲክቶከርም ናት እንዳልኳችሁ ታላቄ ናት ያው ትንሽ አዎ በጣም ነው የሚበልጠኝ ገርማችኋል በዛምት እንዴ ምን ማለት ፈልገ ነው እኔ ማለት አንቺ ልጅ ኮኔን የምትበልጭኝ አይደል ታባናት ተውተው አንበሻሽ የተዋወቅን ያ ቢዛምት ታላቄ ነው እንደምታውቁት ያው በጣም የምወደው ጓደኛዬ ነው በሚገርም ሁኔታ ዛሬ ገና አመነች ታላቅ ቋሞኔ አዳምን ነበር ዛሬ አመነች ምናርክ ሚዲያ ላይ ከመዋሽ ቢኮኑ እነሱ ነው ይሁንሽ ግን ለማንኛውም ውድ ቤተሰቦቼ ዳጊ እንዳልኳችሁ በጣም የረጅም ጊዜ ጓደኛ ነው በጣም ወዳት ጓደኛዬ ናት ዳጊ አንድ ነገር እናርጋለን ግን ቤተሰቦቼ ከዳጊ ጋር ብዙ ቪዲዮ ስራ የሚሉኝ ሆነ ካንቺ ከዚህ በኋላ ብዙ ቪዲዮችን እንሰራለን አዎ እንስማም ደግሞ በጣም ተስፋ ላይ ሲጀምር እሺ ከዚህ ቪዲዮ ምን ያህል እንጠብቅ ምን ያህል ኮሜንት እንጠብቅ እና ወይ ምን ያህል ላይክ እንጠብቅ ምን ያህል ኮሜንት ከ300 በላይ ከ300 በላይ ከዳጊ ጋር ስራ የሚሉ ሰው ከዳጊ ጋር ስራ የሚሉ ሰው ካሉ አንቺ ጋር እንደ ቪዲዮ እንሰራለን ከዚህ በኋላ ሳናቋርጥ እሱን እንስማማ እሺ ዳጊ ሻሸመኔ እንዴት ናት ሻሸመኔ ያው በጣም ደህና ናት ያው ናሆሚን እዚህ አስቀርታዋለች ይገርማቸዋል ደግሞ ሻሸመኔ ይላል ለምን እንደሆነ አልገባኝም በኮሜንት እንደው ጠይቁልኝ ኖ ሻሸመኔ ላቆላ መጣት ይሄ ወድጃታለሁ ሻሸመኔ የሆነ ደስ የሚል ነገር አላት በጣም ብዙ የሚታይ ነገር አላት እኔ ሻሸመኔን ወድጃታለሁ አንቺ ሰላሌ ሳትሆን አረባከ ታውጂ ታው አንተ ቅድም ነበር ያልከኝ አይ እሱ ለካሜራው ድምቀት ነው እንጂ ባልክ እሺ ብቻ ይሁን ያው ቤተሰቦቼ ምትወዱኝ ከሆነ ከተመቻችሁ ሰብስክራይብ አድርጉ ኮሜንት ላይ ደግሞ ጻፉልኝ በጣም ነው የምወዳችሁ ያው እሺ ዳጊ አን ነገር ታረጊልኛለሽ ኢን ቻናል ብዙ ነገሮችን ይዘን እንቀርባለን ለቤተሰቦቻችንም ብዙ ነገሮችንም እናዋጋቸዋለን ከቤተሰቦቻችን ጋር የቻናል ብዙ እንዲደርስ ያንቺ ማስተዋጽኦ አለ የቻናልም ደግሞ ከቃል እንድትገቢልኝ መፈልገው ብዙ ሰዎች ጋር እንደምታደርሽልኝም ቃል ገባላለሁ እሺ በጣም ነው ማመሰግነው ዳጊ ቀጣይ በአዳዲስ ቪዲዮዎች ከአንቺ ጋር እንመጣለን ለትከክል ሻሸመኔን ዘጋለን አንድ ስለ ሻሸመኔ የተዘፈነች ሙዚቃ አለች እሷን በማል አስከትልና ዘጋሉ ውድ ቤተሰቦቼ ከዳጊ ጋር የነበረኝ ቆይታ ይሄ ነው ዳጊ ትንሽ ብትሆንም እና አሪፍ ቆይታ እናደርጋለን ሞር ደግሞ ከዳጊ ጋር ብዙ ቆይታ እናደርጋለን ከዚህ በኋላ ዛሬ ዝም ብሎ እንደ መግቢያ ነው ዳጊ ያወራ ነው ብዙ ነገሮችንም እናወራለን ቆንጆ ነገሮችን እናወራለን ዛሬ ለመታወቅ ብቻ ነው
ስላገኘሽም ደስ ብሎኛል ላይሻ። እኔ በጣም ነው ደስ ያለኝ። ውድ ቤተሰቦቼ የእናውጋ ተከታዮች ከዳጊ ጋር ከዚህ በኋላ በብዙ ቪዲዮ እንመጣለን። እናንተም ካላችሁ እናንተም ካበረታታችሁ ብዙ ነገር ለእናንተ ይዘን እንቀርባለን። ስለምትከታተሉን እጅግ አድርገን እናመሰግናለን። ላይክ ሼር ሰብስክራይብ በማድረግ አጋርነቱን ይግለጹ። እንወዳችኋለን። ቴንክ ዩ ባይ።